إني في مسجد زاني كوزا أبران كاريين بنو يزونير شركة فهمت أجمعرا أنا نودشي نوزا متكناتي ويلينغ أبرا ما بقى فت بقى أجينا ستي زين أبرا أو يلي إلا بتر مالتو أنت بجا فكركو شندير ألكو أركز؟ بلا زمنا بقى يونت كافة كركوات هي جيزة يسميت عندها هون أبقى اللي لبي بس أساسا تنين جاب شا ريليشن شيب نام نالا سوم نبار وعون عندني نورمال قوات ديك هونش نو ده فكر سيلا وطو بحاري مي تاكستا تاكستا لم تاتا لبي لبانا غنيون جيزة كزي ما تامن نبار سميتو تي تشافرين إننا تبحاري ويدم كيرين كسي دوكاي لا تفا دوكاي سا تفا تيري جواري ترو چارچ لالو سلام دينا استلنت من الكوتشاتشن انديت ناتشو بيتو بأمونة بعالم زرية اللاتشو يسو زروش بأمون سلام دينا انتيو زاري انجلي بيت عامي تاووكو تيك توكروش كابتن ناتشو كواندنا انتاشو كواندنا قويش كواندنا قويش سلامت ناتشو بيت عامدس بلوينغا راساتشو استياستاو كمان سلامت الراشم بيت عامنا مسكنا لنغني نودشالن تنكي بيت عام مسكنا لن أني أبيني زرف كروبالالو بكزل سمي بابي أني أقاد أني لبالالو بكزل سمي غريس أقاد غريس يا بنا قلت لي يوضعنا بالتامرس بات أم تامريلش تينكي يوضع يقل عمنا دي بسي تكزي على قلت يا لي بسي حسا قلت لي سلامة أجوة أم نسفلون يالت كونجو بزينا سالفالو بيا سوالو نسين دو بابينا غريس مستي ولكن هناك اشياء اخرى في المدينه التي تتمتع بها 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 ستستعملت كمان على الفوتر. نبراتش قادينه. آه بقسم التوك بقادينه تبذل كويه أنا تونو ده وده فكرة تغيره. ما سو ستورست منا. إيه؟ ما نيشك. ما نيشك. ساي ساي لمنك. لا ده بتوابكن بسو ستورست منا. بارا تورس وده فكرة تغيره لايتينج. ما نسي ساتورست كريس. ما لي ما لي. برجت على لوب الدرس يوم تاتش صار. يا لبرتي أرى لا يوتم ترشن دوم يانكر تاتش جربا هنا أو جربا لا يتفعلو كزاوس كارلو جربا ينزل درسيني جربا وجاو جربا لا يتفعلو كن يا في تور على يوتم كذا بري الله برات منام دستجناني أنا كار أقعد أمي وش بزونا كرا لما جناني ترش متاتش كذا بتعب منك كرا هون كي ترش متا بنبو بتوانو تمام النغاغر يا هونج اشي يبزوا سوا تنشن يازيچ منا اغزابيرو او كونجي ليج بقى زاري متاتش استي تالچ لا انداندو فوتو منامن ينسال فايل نو نبر متاسكم استي اي ايچات الوني كونجونيچ بقى اسو لاين يالو كذا استي ليات بدنب منان بدنب على يوات مني اشي ديني فيمس نيجي زاني كوزا اه هذا ساعات ونتم كونجونيتش جنب بقى دغامي نغنانيا دم بيال اسب اوكي يونه تيم علاچو الناس صبرت علاچو يونه جروب علاچو اي ليلا كيا بوتاو يونه بروجرام لا يتغنانيو سوتش ميارغو بتبرت علاچو ينس ماهبر اند ماهبر اند ماهبر اه وطاتو ناتشو ني لوبت وطات اسو يلبت يني غادنيوش كن ادلبتنا عند كان ابرن كاريين بنو يزوني يدو ازا ايلمش ازا ايوهات مالن نو دغامي ከዛ በኋላ ሰላም ተባባለ እዛ ታይተናል ጀርባውን ያለችው እንግዲህ አስብ እና ሰላም ተባባለ እሺ ከዛ በኋላ ቸርቹንም ወደደችው አይ ቲንክ እና እኔም ፈልጋለሁ እንዴ ይችላል
ቸርች መምጣት ጀመረ እኔ ነው ደሽ ነው እዛ ምትከታተው ይለኝ ነበር አረጥራለሁ እንደዛ ቸርችም ስመጣ እኔ ምዛብረት ላይ የሌለውበትን ማዞተር ጀመርኩ ያለ ፕሮግራም ትመጣለህ እነሱ ይቀሩ ራስዎ አልቀር ይመጣል አሁን አንድ ቀን ማረሰው ግን የሚገርምሽ ሄድኩኝ እሱ አለች ይሄን ይሉት ቸርች ምዛብረቱ ላይ እሺ ፍክራዘክ ፍክ ይዞኝ ይሆናል እርግጠኛ አይደለሁ ብቻ ፈልጋታለሁ ግን ይገርምሽ የዛኔ የሆነ ተረጠርኩኝ እንዴ ምን ምን ሆኝ ያለው ይሄን ያላ እንደዚህ ፍቅራ ላይ መጣን በቃ እሷ ባለመጣቷ አይዘቀ ኦኬ አንቺ ቀረሻ አዎ እኔ ግን አልልኩም ነበር እንቀናል ተመቸኝ ግን ለመድረስ ቴክስት ያርከኝ ነበርኩ ስልክ ተቀባብለናል ተላውጣቸዋል ተላውጣናል እዛና አትመጪም እናም ብሎ ቴክስት አርጉ ማን ነው እናም ቢይ ማን ነው እዚህ አትመጪም ዳትመጪ ምናምን ሚል ሜሴጅ ከዛ ተዝ ሲለኝ ኦ ምናምን ብዬ አልኩት ግን አልደረስኩም ነበር እሺ ጭካኒ ጭካኒ ነው ከዛ ጓደኝነቱ ተግባባን በጣም ማታ ማታ በቴክስት እናወራ ነበር ሳይታሰብ ኮምፎርት ዞን እየተፈጠረ መጣ ጓደኝነታችን ኦኬ በተስማማን በጣም በቃ በጣም እንዴ ምስምት ለውጥ ጓደኛሞች ናችሁ መጀመሪያ አው ጓደኛ በጣም ባጭር ጊዜ ውስጥ ማለት ድንገት ተርን ያረጋው በኢትስ ነው ሰዓት ላይ ማን ነው እኔ አበለጠ ተናገርኩ እኮ ነኝ አንዴ አፈክሻለሁ እንደዚህ ላለው በያስብ ያላቀም ነበር እና በኖርማል ጓደኝነት ነው ገና ሁለት ሶስት ወር ምናምን ነው አው በጓደኝነት ራሱ ግን ዲፕ እናወራለን ማታ ማታ ምናምን በቃ እና የሆነ ቀን ልንገናኝ ተቀጣጠርንና ያወራ እና በቃ በጣም በቃ እጄን ምናም ስትይዘኝ ነበር አው የሌለበት ነው ማለት ነው ሆና አቅም ከዛ ፊት ቁጭ ብለን መስንት አውርተን ነው ምንም ነው ያንቀን እንዴ ምናም ይላል ይወለ ተይ ነገር ይሄ በዛ ቢመስለኝና ልክ ማታወክ ያደረግን አንቺ ልጅ አፈቀርኩሽ እንደራልኩ አልካስ ምናሽ ዝም ብለ አንቺም ግን አለውስሽ ስሜቱ አለ ያወቅኩት እንግዲህ ቤገብቼ ያስቤ ቆንጭ በቃላ ሁለት ቀን ምንድን ነው ይሄ ነገር ኖርማል ነው ወድጄዋለሁ ወይስ ኖርማል ስሜት ነው የሚለው ማረጋገጥ ነበረብኝ ነው ቤገብቼ ብራም ብቻ በጣም እንትን ብዬ ነው ጠጥን ያልኩት ግን ምንም መመለስ አልቻልኩም እውነት ለበናገር ዝማሹ አው እንዴ አልኩኝ የኛ እንደሌላ ወጣቶች አይደለም አሁን ይሄ ኖርማል ሊሆን ይችላል አንደኛ ሰው አፈቅርሻለሁ ብዙ ሴት አፈቅርሻለሁ ማለት ምናምን ኖርማል ነው እኛ ያው እኔ አገልጋይ ነኝ ከልጅነት የዘማሪ ነኝ ባይ ዲፎልት አይምሮ የምንድነው የሚያስበው በቃ ጮኛ ከያስኩኝ አሁን አገባታለሁ ያ ማለት ኦሬዲ 20 አመቴ ነው ኦኬ እና በዛ ጊዜ ራሱ ጮኛ ሊዝም ብዬ ነበር ማስበው ጮኛ ሊዝም ከያስኩ በቃ ማገባት ነው የሚይዘው ሲሪየስ ነው ላይፍ እሷም እንደዛም አምጥቶንም ለክርስትና አምጥቶ በቃና እሷም ደግሞ እንደዛ ስለሆነ የቶሎ ምን ነው እራሱ ከተናገርኩ ማለት ደንግጫለሁ በቃ ያን ነገር ተናገርኩ ማለት ከሷ አክሴፕታንስ አገኘሁ ማለት የተዳርጉ ዞን ምን ጀምሮ ማለት መቀጠል ወደዚህ ወደዛ አይኖር ስለዚህ በጣም ያስደነግጥ ነበር ቶሎ እንድትነግረኝም ብዙ ኤክስፔክት በቃ የኔን ስሜት ግን አመንኩት በቃ በሰዓቱ ለፈቀቀው አመንኩት ገብቼ ጸለይኩኝ ማታ በቃ የሁነት ካፈቀርኳት ይሄ ጊዜያዊ ስሜት እንዳይሆን ጠብቅልኝ ልቤ በጣም ከዚህ በላይ ላንቀራት እሷም ጋር ይሄ ስሜት ካለ ኦኬ እና እንዳፈቀራት እርዳኝ እስከመጨረሻው ሰዓት ድረስ እግዚአብሔር ሆይ ያው የሰው ልብ አይታወቅ አሁንት ነው ቆየ በቃ በጓደኝነት ቀጠልም ማለት ነው ያን ከተነ ደግሜ ማንስቻለሁ አቀ አው ጻጥ በቃ سنገናኙም ያንን ወሬ አናነሳ ዝም ብሎ በቃ ሻይ ቡና ባይንና ብዙ ይወራል እሱ በቃ ቅረታለው ብሎ አሰበ ከመያወሩ ነው እንግዲህ ለኔ ያው እኔ ደግሞ ቶሎ አልፈጠንኩም ማለት እኔም ሲሪየስ ነገር በዛ ሰዓት እኔ ጃብቻ ሪሌሽንሺፕ ነው አላሰብም ነበር ስቴብል ያረጋ የተረጋጋ ህይወት ላይ ነበር አው በቃ አው ክላስ ምናምን በቃ ለ በራሴ ሳይድ በቃ ስራ መስራት ምናምን እንደዛ ነገር ነው ማሰበው እንጂ ሪሌሽንሺፕ እንደዚህ ምናምን አላሰብኩም ነበር ከዛ የሆነ ጊዜ እሱ አምቦ ዩኒቨርሲቲ ነው የሚማረው የመጨረሻ አመት ተማሪ ነው 5ኛ አመት አንቺስ ነበርሽ እኔ እዚሁ ነው ሄዶ ብጥብጥ ምናምን ተነስተው ይቆያል መምጫ ሰዓቱ ይቆያል በቃ እሷን ወድጄ ነው ቶሎ ቶሎ ነበር በሳምንቱ መለስ ነበር ትገናኝ ነበር የሳምንቱ አዎ በቃ ካምቦ እዚህ እየመጣል የሚያገኝ አንተ ትምህርት አትማር የሚል ብጥብጥ ነው አምቦ ዳራ ታክስታ ታክሳን እንዳፈልግም ከዛ የምር ግን በጥብጥ ነበር ያኔ መምጣት አልቻለም ያን ያወቅኩ በቃ ያኔ ነው እንደው እንዴ እናናል ከይ ነገር እንዴት ነው ይይ ከዛ ጭራሽ ስልክም ስልክ የተበላሸ ምንም አይለኝ በዛው እዛም ሄዶ ሳይመጣ ሳይደውል ስልክ በቃ
አራም ቋን ተበላሽ ልባን አገኘው ከዛ የምር በቃ ሚናፍቀኝ ነበር ምናምን ይሁን አጉላጉል ልምዳስ ለምዶኛል በቃ ስንገናኝ መሳቅ ነው እና ሶ ስቲል ላይፋችን ላይ በቃ በቃ በረጅም ሰዓት ነው የምንሰቀው ማለት እና ያኔ በቃ ይሁን ያስለም ሰው ሁሉ ሲሪየስ ሆነብኝ በቃ የሱን ያህል ኮንፈርት የሚሰጠኝ ሰው እሱ ነው ማለት ነው ምናምን አልኩኝ አኔ ደግሞ መስፈርት መልክ ምናምን ቢያላቅም ነፃነት የሚሰጠኝ ሰው ብዬ ነበር ማስቡና እሱ ጋር ሲሄድ በጣም ነፃነት መልክ ብትይስ መስፈርት ቆንጆ ነው ምን ይወጣልና ታሳድገው ኦኬ ነው መልክ ይምጣ ኦኬ ነው ለምን ይያጋለ አይ ይተክ እዛ በቃ ነይ እንትን አልኩኝ ማለት ነው እንደወደድኩት ገባኝ በቃ ሲመጣ በጣም ነገረች አዎ ነገርሽ ማፍቀርሽ አዎ በቃ አዎ እና በጭራሽ እንዳትርቀኝ ምናምን አልኩት እውነት እዛ ደግሞ ቶሎ ጨርሰ ትምርትና በቃ እኔ በጣም ነው ወደድኩ ካልኩት ይዛን ጊዜ ማታ ምን ነበር ስሜቱ እዚህ ተጫፈረኝ አለም ተብሎ አይደለም ደስ ይላል በጣም ከዛ ጓደኛ ሆናችሁ አሁን አንዳንዴ ኖርማል ጓደኛ ሆነሽ ነው ለፍቅር ሲለውጥ ባህሪ ይለውጣል አረፍ ይሆነች ልጫነች አለ የመክናስ ስሜት አለ ዞር ሲል የመጠራጠር አንዴ አረፍ ብዙ ነገር ዲን ነበር ዲ በፊት ማትለው ሁሉ ስሜት ይመጣል ስስት እንደው ትካ ነው ስስት የሚያመጣቸው ባህሪ ለውጦች ይመጣሉ ይያሰባል እንደ ከዛ ጋር በተቻለኝ ነበር የሚገርምሽ ነገር እስከ ዛሬው ሰዓት ቀን ድረስ እኔና ቤቢ ጋር የፍቅር ችግር ይል ቻሌንጅ ሆኖብን አያውቅም በጣም በቃ ተዋደድ ቶሎ ቶሎም ስለምንገናኝ ይሆናል ምናልባት የጸለይኩትን ጸሎት እግዚአብሔርም ሰምቷል ብያምናለሁ በቃ ፍቅር ጨምርልን ብዬ በስነ ስርዓት ነው የጸለይኩትና በቃ ያ እግዚአብሔርም ይመስለኛልና ምንም አይነት የፍቅር ችግር ይል ኦኬ ኮንፍሊክት ምናምን እሺ ነው ፍቅር ግን እንዳልሽው ከጓደኝነት ወደ ፍቅር ሲቀየር እንደ ጓደኝነቱ ምንም ነገር ችላ ያልሽ ትንንሽዋ ነገር ታሳስብሻለች አዎ ነው ከስስት ማን ነው ይሄ እሷ ማን ነች ምናምን ይነሳል እንመልሰዋለን በግልጽ ነው የምንነጋገረው እሱ ጠብቆናል አዎ ምን ነገር መወያየቱ ጠብቆናል ያው እንዳልሽው ግን አንዳንድ ነገሮች ይኖራሉ እሱ የለም ብትል ነው የማይሆነው ማላም ነው ማንንም ሰው ግርና ግር ይጋጫል እንኳን አይተለያየ ማህበረሰብ ውስጥ የሚኖሩ ሰዎች አንድ ቤት ውስጥ ሆነው እኔ ትልቁ ነው አቤት ተደራቢው ተጀመረ ብዬ ምንም ጦርነት ተጀመረ ምንም ቤት ሲዘጋ ነው ስለገኝ ተስዘጊ ርቃን ትገናኛለሽ ቃል እኔ በቃ በየቀኑ እዚህ ውስጥ ገናኝ ተጠንቅቆ ለብሶ ሰንጦ ጻርቶ ምናምን ታቢማር አንድ ቤት ስትገቢ ግን ሁሉ ነገር በግላጭ የሚመጣው ማነቱ ይመጣው አንድ ቤት ስትቀመጥ ነው ስትገባ ነው ይያሰባል ሰባት ወር ናቸው ተጋባ ሰባት ወር ሆኖናል ሰባት ወር ሰባት ወር ስትቆይታችሁ ስትደውል የመጀመሪያው ሰሞን የነበረችው ቻለ እናት ነሽ የቤት እመቤት አይነት ባህሪ ነሽ ለሴት ነሽ የእናት ባህሪ ወይ ደግሞ ኬሪንግ ሴት ሁለቱም አላት እሺ የሚገርም ነው የእሷ ጸባይ የሚገርም ከሁለቱም አላት አሁን ለምሳሌ ቤት ውስጥም አሁን ሙያ በደንብ ባርጋ ትሰራለች እንጀራ ከመጋገር ጀምሮ ኬኔቶ ምናምን ሁሉ ጠምቃለች አው ደስ ይላል በዚህ ዘመን ላይ አንድ ብዙ አሉ ያው እና ማትሰራው ነገር ይለ በደንብ ስሰራ ደግሞ በደንብ በቃ የሚጣፍ የሚያስደነግጥ አይነት አሰራር ትሰራለች በጣም በሙያው ተወቃለች ግን ደግሞ እዛ ብቻ አይደለም አሁን እኔ ሁሌ የምለው ነገር አለ እኔ ስራ ፈትቼ እጅ ነግሪን አጣጥፊ ቁጭ ብል እሷ ብቻዋን ሀብታም ታረጋኛለች በጣም የሥራ ሰው ነች ውጪ ደግሞ ኦኬ ኮሙኒኬሽን ላይ በቃ ስራ ጎበዝ ነች ከድሩ የሥራ ሰው ነች በሚዲያም የምታወቀው በዚህ ነው በቃ በጣም ስራ ላይ ጎበዝ ነች ግን አሁን ልክ የፍቅር በፍቅር ኖረን ልክ ወደ ትዳር ሲቀየር ወደ ጠየቅሽን ጥያቄ ስመጣልሽ አንድ ቤት ላይ ስንመጣ ትዳር ምን ማለት እንደሆነ ይገባን ይዘኔ ድሮ አብረን ውለን ወደ የቤታችን ስትለያይ ራሱ እጅ በግድ ተላቀምና ምናምን እንደዚህ ምናምን እኔ ወዲያው አይምሮ ላይ መጣው ሰው እንዴት ነው የማይወደውን ሰው አግብቶ የሚኖረው አዎ እኔ ሁሉ ነገሬን ሰጥቼ ነው ማፈቅራት ግን እሷ እንደዚህ ማፈቅራት ላገባት እኔ በቃ እንዴ ምኞት ነበርኛ እኮ መጋባት ለኛ ምኞት በቃ ምኞት በቃ እኛ ከተጋባ ምን እንፈልጋለን ነው ነበር ቤተሰብ የሚያስተራረቅ ነው አንድ ክፍልም ምናምን እንላለን በቃ ፍቅራችን ራሱ በጣም ልጆች ስለሆነ ብዙ ነገር አይሟላም እጮኛ ይያለን እና መጋባት ለኛ ህልም ነበር በቃ በሰነ ስርዓት ህልም እንጋባ ይሆን ነው እንለው እና ተጋብተን በቃ እንደዛ እንኳን ተመኝተሽ የተጋባሽው ሰው ጋር ስትኖሪ
በቃ አብረሽ ነው ሁሉ ሁሉ ያብረን አው ኮሱ ነው ማለት ሰው እንደ በቃ አይምሮ ላይ መጣ ሰው እንዴት ነው ከማይወደው ሰው ጋር ይሆን አድቫንቴጅ ብሎ ገብተሽ አረድ ከባር ነው በጣም ከቢከብዳል እንኳን ማለት ነው ከባር ትዳር ደግሞ ሌላ መልክ ነው ያለው ሌላ ነገር በር ሲሰገረው በቃ ህይወት የሚጀምረው ትክክለት ነው በየቀኑ ለምሳሌ ደበቃቸው ባህሪዎች ነው ታዲያ ደበቅሽው ባህሪ ይኖራል አንተ አንተ ለምን እንዳይቀየም ይችላል በቃ ይለፈው አጭ በቃ ይንፈላክ ጥሩ ይሄዳል አለ አንዳንድ እንደዚህ ምን ዘላቸው ነገሮች ይታያል አንድ ቢስቱኝ አይደበቁ እንደዛ ነው ድንገት ይወጣ ነገር የለም ከሱ ባህሪ ወይ ካንቺ ባህሪ እንደዚህ እንትን የሚያጣላ ምናምን አይነት ሳይሆን እኛ ከተለያየ አይነት ቤተሰብ ስለመጣን ከተለያየ አይነት ቦታ ስለመጣን የእንትን የምንወደው ነገር አይነት ምናምን እኔ ይሄን ነው መብላት ያለብኝ ምናምን ስል እንዴ እኔ ይሄን አልበላም አልወድም ምናምን እንደዚህ አይነት ነገሮች ነው የሚገለጡት እንጂ የምር ያጣላል ደሞ እሱ የሚገርም ያጣላል በጣም የእውነታው ዛሬ ጣልተን ነበር ነው እኔ ዜራ ነው ፈልገው ወይ ደሞ ዩቲዩብ ነው ፈልገው እኮ አይ በቃ እሱ እሱ ነገር ትንሽ ዛሬ ራስ በሚታይ ነገር ይሄ አሁን ሰው ቀልድ ይመስላል የሆነ ቀላል ጻይ ይመስላል የምር ሲሪየስ ዩቲዩብ ከፍቶ ነበር just any sum might አልፈልኩ ተነስና እንለባብስ በቃና እንደዚህ ነው ከዛ አዘጋው እናም ብዬ ተነስቼ ራሱ ዘግቻለሁ በቃላ አው እና በቃ እሱ ኮንሰንትሬት የሚያደርግበት ነገር ሌላ ነው እኔም እንደዛውና እንኳን ጾታችን እንኳን የተለያየ ነው ሰው ብዙ የሚለያየ ነገር አለ ግን በባህሪ ነው እንዲ ግልጥ ብሎ ያስደነገጠኝ ስካው ነው ይላል ለምን በጣም ራሴ ነው እኔ ነው እሱ ጋር ቀርበው የነበረው የሆነ ሰዓት ሁለት አመት ምናምን ሲሆነን ከሁለት አመታችን በኋላ በቃ ይሄ ልጅ ባሌ ስለሆነ አሁን ያለኝን ነገር ሁሉ ማወቅ አለበት ብዬ ቁጭ አድርጌ አንድ ቀን እኔ እንደዚህ ነኝ እንደዚህ እውነት ብያወቃለሁና እሱ ነገር በቃ ይሄ እኔ ባል ነው አልኩኝ እስከዛ በጣም ራሴን እኔ በጣም ሰው እንዲያቀኝ አላረግም ብዙም አልወድም እንደዚህ አይነት ነገር በቃ የሆነ ገደብ አለ ለሰው ሰው አወኩሽ እንዲለኝ ማልፈልገው ሳይድ ነበርና ይሄ ባሌ ነው በቃ ሁሉ ነገር ማወቅ አለበት በሁለት አመታችን ተጋባን ቆየን ይሄ ልጅ በቃ የኔን ነገር ማወቅ አለበት ብዬ ማያቃቸው ነገሮች እንትናው ብዬ ዝርዝር አድርጌ ነገርኩት እሱ ስንዴት እንደወደደኝ ከዛ በኋላ ፍቅር ራሱ ጨመረ እነሱ ግልጽነት እሱስ ምን አገኘሽ እሱ ቤቢ ብዙም የተደበቀ ነገር የለውም ያው እኛ ሴቶች ትንሽ እንደው ተመታያቸው ነገር አለ እሱ ያለም ግን እንደው አንዳንድ ነገር ቆይቶ እንዳይሰማኝ ይሄ ነገር እንትን ምናምን ሊለኝ ይችላል ብዙም የለም በቤቢ ሳይድ ብዙም የለም አው ፋሚሊስ አጥቀውም ፋሚሊ ጋር ወዲያው አው ፋሚሊ ልጆች ናቸው አው ሳይድ ልጆች ናቸው እንደውም ከስክሪኑ ልጆች ናቸው ወደም ሳያችሁና እንዴት ፋሚሊ ጋር ቢመጣ ነው ማለት እኔ አሁን እንደናትም ነው ላይክሽ አው ማማት ሆኖ ብላግብት ትሊሆን ታያለሽ እንደናትም ቶሎ ካጠገብ እንዳይወጣ የመፈልግ ነገር አለና ምንድነው አታችመንታችሁ እስቲ መጀመሪያ ከቤተሰብ ጋር ነበር አታችመንት ስትውጪ ከቤተሰብ ጋር የነበረኝ እንትን እኔ በጣም ነው ወላጆቼ የምወደውና በጣም ነው የምወዳቸው ምፈራቸው ማከብራቸው ያው እንድንፈራቸው ቀጣው ምናም እንደማንኛውም ኢትዮጵያዊ ቤተሰብ ነው ያደኩት ብዙ ሰውን ሲያይኝ ሞልቃቃነቻ ምናም ይሉታል ወይ ጉድ ቤቢ ይላል እሱ ማለት ነውና እንደዛ አይነት ባህሪ ጭራሽ የለኝም ለምን በደንብ ነው የቀጡን በተለይ ማሚ እና የሆነ እንደዚህ አይነት ነገር ገና መፈጠር ሲጀምር ለመናገር ፈልጌ ቤት በዛው ልክ በጣም ፍሪ ናቸው አዎ ይፈልጋሉ እንደዚህ አይነት ነገር እንድትነግራቸው ነው ምንወጣበትን እኛ አስመዝግበን ነው ምንወጣው እንትን ወጣለው ከዛ በኋላ እንትን ሄዳለው አድራሻው ማታውቃለህ ግዴታ እኛ ቤት ግዴታ እሱ ነገር ስለነበር እሱን ካገኘው በኋላ ትንሽ መሄጃ ይመታውቃል ቻለም ዱካ ይላጣፋ አልተጀመረ ነበር ዱካ ይሳጣፋ እቺ ልጅ ወዴት ነው ቸርችላለሁ የቸርች ነው ዛሬ ያለው ፍጥጥ ታረጋ ማሚ አፋሰባት ታመጣ ነው እንግዲህ በዛ አመት ያኔ ስንገናኝ ነው እናሱ እጅግ በጣም አሁን ላይ ነው ይገባኛል በቃ እኔ የከለከለች እንትን አልችኝ ነበር የሚመስለኝና የት ነው የምትሄጂው ምናምን ስትለኝ ቸርች ከጓደኞቼ ማን ናቸው ጓደኞችሽ ዲቴል ነው ማታቃቸውን አልጠራኝ የሆኑ ልጆች እንደውም እንደዚህ ምናምን ስላት ኦኬ ዋቼም አንዳንዴ ሹልክ ብየወጣለሁ ልክ እሱን ሳገኝ እረሳዋለሁ ከዛ የሆነ ጊዜ ትራንስፖርትም አልሰጥሽም ማለት ጀመረች የምትሄጂበትም ማወቅ አለብን በየቀኑ የምትወጪው እንዴ በየቀኑ እኔና ቤቢ እኮ ሊሚት የለንም በየቀኑ ነገር ያለ ከዛ ይዞ የሚሄደውስ ቸርች እዛ
መይጃችን ራስ ቸርች ነው አያዝረናኝ ብለ እንዴ ቸርቻዝነንም ያለሽ የቢቢ ቦታ ስሮ ትልቁ እንድሩ ስሮ እኔ ደግሞ ጨንቀኛ ነው ዛሬ ገና ያወራታ ዛሬ ገና አይ ኖ ደስ የሚላት ነበር ይመስለኝ ሰላም ወድራ ለዝም ያልኩ ከዛ ቸርች ይዞኝ ሄደ ምን ነበር እንግዲህ ወካችንን እንበላለን ወዲያ ወደ ቸርች እዛ ይጂ ነው ራስ ባለው በቃ እሱን ሳግኝ ከዛ የሆነ ሰዓት ትራንስፖርት በቃ አልሰጥሽ ማለችኝ አንድ ቀን እንደነግራት አድገሻል ንገሪ ምናም ስትለኝ አሰጭኝ ማልኳታ በቃ ዝም ብዬ ከቤታችን ሰራተኛ አሰሩሮ ስጂ እሱ ጋር መድረሻ ብቻ እንፈልግ መመለሻ ተቀበያለሽ አዎ ሸግኛል ራሱ ሸግኛል ሀብርትን ከፍሎ ሸግኛል በቃ ውይ እኔ ያን ጊዜ ገና ነው በጣም ወዶ ሞመንት ነው ብቻ በቃ እሷ እንት ምትለኝ ነገር ሁለት ቀን ብትከለክለኝ ሁለት ቀን ከቤታችን ሰራተኛ አሰርኩኝ ሰማች ደንትን ፈልጌው ነበር ምናምን አለች ፍለፊት መጣ ብሬ ተቀበልኳት ልጅ የቤታችን ማለት አምጫችሽ ትላንት የወሰድሽውን 10 ብር የምን 10 ብር ነው ብላ ማሚ ከዛ ልጅቷ አስተው ምንድን ነው ፍጥጥን ያልኩት ለምን የወሰድሽው ከሷ ብር ነው አለች ትራንስፖርት ብዬ ምናምን ነገር ስላታበደች እንዴት እሷ ከደሞዟ ላይ ያንሳች ነው የምትሰጥሽ ነው ከኔ ላይ ነው በቃ አበደች ምናምን ተጣላን ማለት ነው ከማሚ ጋር ከእናት ጋር መጣላት በጣም የሚጨንቀው አዎ ከባድ ነው በጣም ካኮረፈችኝ እንትን እደነቃቀፋለሁ ራሱ ውሎዬ ራሱ ጥሩ አይሆን እውነት በቃ ደስ ብላ ሰቃ ካልሸኘችኝ አዎ የመጨረሻ ነው ምረበሸው አሁን ላይ ሳስበው ከቤተሰቦቼ ጋር ስጋጭና ከሱ ጋር ነው የሆነ ብዙ ምጥ ልክ የሚገርምሽ እንደዛ አይደለም ልክ ቤቢ ሳገኝ ራስዋል ትዝም አይልሽ ጭራሽ ማሚ እንደተቆጣችኝ ነው ራስዋል ዲይ ነገር ማለት ጀመርኩ ብቻ እሷ ትንሽ ትከታተለኝ ነበር ያን ሰሞን ያው ፋይናሊ ነገሻት ቁጭ አርግኖ እኔ ከፋሚሊ ጋር ሁለት ነን ሁለት ወንዶች ነን የኔታ ናቸው ለእናት ማላባታችሁ ለእናት ማላባታችሁ በጣም ክሎዝ ነን እኛም እንደነሱ ቤት ከፋሚሊያችን ጋር ታላቀ ታናሽ አንተ እኔ ታላቀ ነኝ እና በጣም አይናቸው እኛ በተለይ እናቴ አይኗ እኛ ላይ ነው በቃ በጣም ትከታተለን እንደናጡት አዎ በጣም ትወደን በጣም ትከታተለን አባታችን ሲሪየስ ነው ትምርት ነው በቃ ይቀል የለም ከሱ ጋር መሳፈጥ የለም አዎ በቃ ይበስነ ስራት ነው ብዙ አይመታንም እና ምንም ፈራዋል አክብሮት አለን በጣም ስለዚህ በቃ እኔ አሰብኩት ኦሬዲ እድሜን አሰብኩ እሷን እድሜ አሰብኩ ቢሳሙ እንደዚህ ፍቅር ምናምን ጀምር ያለው ብል በቃ ያስቆምኛል ከተ ትምርት እንዳይቋረጥ ገና ዩኒቨርሲቲ አምስተኛ ዓመት ታጨርስ ነው ታውቁት ትምርት አምስት ገና አምስተኛ ዓመት ተማሪ ፍቅር ስንጀምር አምስተኛ ዓመት ዩኒቨርሲቲ ተማሪ ነበርኩኝ እድሜ ትንሽ ነው እንደዛ ስልሽ አው አርሊ ስለገባሁኝ ማለት ነው ግን ያስቆሙኛል ምክንያቱም እድሜ ልጅ ነኝ ለነሱ አው ስለዚህ አያምኑኝ ወደ ሌላ ነገር የሚገባል ብለው ነው የሚያምኑት ቴ ነው የሚሉት ስለዚህ ኢቭን ባያስቆሙኝ ራሱ አስተያየት ቢሰጡ ነው ይቀር ይለኛል በጣም ወድጃታለሁ በቃ በጣም ስለወደድኳት እስቲ ማናት ምናን ብለው ስለሷ ከፉ ነገር ራሱ ከተናገሩ በቃ ላዝንባቸው ከነሱ ጋር ደግሞ መጣላት አልፈልግም ስለዚህ በድብቀ ቆየሁ ምንም ያቁት ነገር የለም ነበር ስንት አመት ቆየሁ ረጅም አልሞስት አራተኛ አመታችን ካቢና ወቅት ምንም ያቁ እሱ ቻቹ ያለ ወንድም ስለሆነ ግን በቃ ኦሬዲ እኔ ከሷ ጋር አራት አመት ሲሆን ትልቅ ልጅም ሆንኩ አው ያደከ ተዋለቀ ትምርቱም አለቀ 24 አመት ራሴን መቻል ጀመርኩ መንቀሳቀስ ጀመርኩ ከዛ በኋላ ይጣብቃሉ እነሱ መጠየቅ ጫዋታውን ተነሳች ድሮ እንደዚህ ነገር ማይነስ እንዴ ወዴ ነው ተደው ማንተውን ምናም የሚለው ነገር መነሳት ጀመረ እስከዛ ሳድረስ ግን ሲሰሙ ኮምፎርት ይሆናሉ እስከሚባልበት ሳድረስ ግን ምንም ነገር አይጠረጥሩም መጨረሻ ላይ ሰነግራት ራሱናቴ ኩድ ነው ያለችው በቃ እኔ እኮ ምንም ምትደብቀኝ አይመስለኝም ነበር ከዚህ ነገሮች እኔ ደብቅ ይሻላል አልኳትና በጣም ይገርማት ስንት አመታችሁ ምን አለች ነገሮች እንደምትተረጉሚበት ወይ ነው የኔ በጣም ሲሪየስ እንደሆነ አቃለሁ እኔ በሷ ላይ በጣም ትረስታለኝ እነሱ ግን ይኖራቸው አይችልም ያ ትረስ እንዳንታ ይሆነው በፍቅራችን ላይ እኔ በጣም ትረስታለኝ እንደ እድሜያችን ምን አይደለም ቀኔ ላገባት እንደምፈልግ ቆርጬ ነው ተነሳሁት እነሱ ግን ይስቃሉ ቢሰሙ የምን ትታረቅ ወይ ምን አንም ይሉት ገና ነው ስለልበል ነው የሚሉትና ኢቭን አሁን ለምሳሌ እኔ ቸርች አዳሮች ምናምን አድራለሁ አድሬ ስመጣ ምንድነው በቃ ኮምፎርታብል አይሆንም ልባቸው
በቃ ከሷ ጋር አድሮ ይሁን ሊባል ይችላል ገብቶሻል አይደል ኦሬዲ እዚ ፍቅር ፍቅረኛ ይያለው ብያለው አዳር ቸርች አዳር ሳድር በቃ ጥርጣሪ ወደ አይምሯቸው እንኳን ሊመጣ ይችላል ኦኬ ስለዚህ እሱን ሁሉ አርቄ ስላሰብኩኝ እኔ ደብቄ ነው የቆየሁት መጨረሻለሁ ግን ሁለት አመቱ ላይ እንዳለችሽ መናገር አለብን አልኳት ለሷ ፋሚሊዎች ምክንያቱም እሷና ፋሚሊዎቿ ማለት እንደኝ በጣም ግል ወጣት ናቸው እድሜያቸው በጣም የብጀመራሽ አይደለም ሁለተኛ ነኝ ስንራቹ አራት በጣም ልጆች ናቸው የሷ ፋሚሊዎች እና አዎ በጣም እንትን በቃ እንንገራቸው ተባባለና ታገኛለች እናቷ እንዴት ደምን ቸርች እሷ ነች መጀመሪያ የሚመጣችው ማሚ ነች የመጣችው ቸርች ዘምር ታገኛለች ዘማሪ እንደሆነ ታገኛለች ጓደኛ እንደሆነ ታቃለች እንደምንተዋወቅ ታቃለች በቃ የሆነ ሰዓትም ይጠረጥራሉ በቃ ነገራችን በጣም ክሎዝ መሆናችን እናምና ኦፊሻሊ መናገር ኢቭን ዳድም ያቃል የሷ አባትም ያቃል ኦኬ ያቀኛል ነው ፍቅራችንን ሳይሆን እኔ በደንብ ነው የሚያቀኝ ስለምዘምር ምናምን ምዘምርበት ቸርች ይመጣሉ ምናምን ያቆኛል ማንነቴን ያቀካል ማንነቴን ያቆኛል ከሷ ጋር እንደምንግባባም ያቀካል ግን ሌላ ነገር አያስቡም እሺ አራናቸው ፕሮብለምልና ነግራችሁን ፈልጋለን ብለ ኮስተር አራትን ጋብዛችሁ ብለ ነው አራት ጋብዛናችሁ እና አውራችሁ ደፋርሽ ነን ግን እውነት አዎ እሺ አም አውሳስሎ አይኖ ጣማጣ እራለሁ አሁን ሳስበው በጣም ነው የሚያስቀኝ እንደው እግዚአብሔር ይፈራቸው ነው በጣም ሰማምርጫ ያለው በጣም ኮታ አርጌ በፊትስ ከስራ አራት ልብስ ተደራርቦ ወጣኛ በጣም ከተመረኩኝ በጣም ቀጭን ነው ለማግኘት በቃላ ባባ ሱፍ መርጠን ምናምን እንትን ሱፍ ብትለብስ ምናምን ብትል ምናምን እለዋለሁ እኔም ስማው ታይናሳክም እንገልውቁ በጣም ጻራቶች ነን እኮ ስማው ጠራናቸው ምንድነው አሉ ምን አወራችሁ ነገር አለ ማናችሁ እንደ ማና ባቢና ነኝ ያለቻቸው ምን ጉድ ነው ማለት መጡ ብቻ ኦኬ ሁለቱም እናትና አባት እናቴም አባቴም አዎ መጡ ከዛ በቃ አንከራተተናቸው ትንሽ ቦሌ ጋር እዚ ኑን ስንላቸው አይዚ እንትን የለም ሲሉ ኑ ቆይዘ ግን ይገር ማለት ሲጣው ሲከተሉ ምንድነው ዛሬ ጉድ ብለው በጣም ከዛ እንደውም እሷ በቃ አፈረች ኦኬ በበላን ራት ምናምን ተጋበዙ እና እንጠጣ ነበር ሰጥሮ ዝም ብሎ ሲወርድ አዎ በቃ አዎ ማለት በእኛ ሳቆ እነሱ ማፈታ ብሏል ግን እንትን ነው ያዩናል አይናቸው ምንድነው እነዚህ ልጆች ብለውን ይላሉ አገልግሎት እንዴት ነው ይሉኛል ቆንጆ ነው ምናምን ላቸዋለሁ ከዛ በላን ጨረሰን የቁርጥ ሰዓት ደረሰች እንግዲህ መናገር እሷ በቃ ደነገጠች ጅል ታጠብላለች ቶይሌት ሄዳለሁ እውነት ፊቴ እንደዚህ ታጠባለሁ በቃ አልቻልኩም እሺ ከባድ በጣም ነው ሞዳቸው ቤተሰቦቼና በቃ የሆነ ሌላ ነገር ይሆንኩ ነው የበሰለኝ ራሳው እኔ እንኳን ለሷ ፋሚሊ ነኝ በጣም ሷ አከብራለሁ ነው በጣም ነው ሰው በባህሪ ነኝ ሰው እንዲደብረው ማድረግ አልችል ብታስቀይሚኝ በጣም ብሸሽ ነው እንጂ የሚከለ ፊለፊት እንዲ አልችልበት ይሄ ፐርሰናል ባህሪ ነው የኔ አስተዳደግም ሊሆን ይችላል በጣም ማልወደውን ነገር እያደረግሽ ታይ ማለት የመከራከር ሆነ አይደል መብቴ ማስከበር ማለት እንኳን አልችል እና ለኔ በጣም ከባድ እንዴ ፊል ለፊት ምናምን ቢደብራቸው ምናምን በጣም ከባድ ምን አልካቸው በቃ መጨረሻ ላይ ነገሩን አሉ እሺ እኔ ልጃቸውን እንግዲህ በጣም በጣም አከብራታለሁ እሷም ትወደኛለች እና ሌላ ወደዚህ ወደዛ አይደለም ከትንሽ ጊዜ በኋላ ላገባት ነው ፈልገው ብዬ ነገር ምን አሉ ወይ ቁድ ምን ማለት አዩን ዘውል አዩን እንደዚህ አዩንና ዝምባል ምንድነው የምታስቡታል በቃ ትዳር ነው እናስበው እኛ ቁም ነገር ነው ማምናለን ቁም ነገር ነው እናስበው አቤት ድፍረት አልናችሁ ለትዳር ነው እንፈልጋት በቃ እኔ ላገባት ነው ፈልገው ነገር በቃ እነሱም እግዚአብሔር ያክብራቸው ምንም አላሉ ዝምባሉ ወደ ሌላ ነገር እንዳትሄዱ በቃ እንዶ የምር እንደዛ ከሆነ ሐሳባችሁ እነሱ በልጅነታቸው ነው በርግጥ የተገቡት የተወሰነ ይረዱናል አዎ እንዶን ከኛ ያንሳሉ እነሱ አዎ በስድስት አመቷ ነው የወለደችው የመጀመሪያ አረ ታይ በስማ ያው 18 አመት በላይ ነው አሁንም እኛ ምናበር ሰጣ ነገሩን ነው የድሮ ይገኛል በቃ የተወሰነ በቃ ተረዱን አይ ቲንክ መሰለኝ ሌላ ነገር ውስጥ እንዳትገቡ እግዚአብሔር አብሯችሁ ይሁን ብለው ጸልዩልን ጸልዩዘው አዎ ጸልዩልን ምናምን በቃ ተጠንቀቁ እስቲ በቃ ከዚህ በኋላ አንተም ልጅ ቀጥታ ነው ምንም እንትን አላሉኝ አንተም ልጄ ነህ ከጸጋኩል ከዚህ በኋላ እንግዲህ ልጄን አደራ
አሉ እና ሷን ይወድደችን እንወድላታለን አሉ። አዎ በጣም ደስ ፍላጎትሽን እናከብራለን። ኡ በጣም በታይ ከዛ በኋላ ነው ደሞ ከሱ ጋር ተለያይተን ወደ ቤት ስንገባ ጨነቀሽ ፈሯቸው አላ በቃ ፊታቸው ማየት በቃ እኔ እንዴት እንደምወዳቸው ቤተሰቦቼ ያልገባሽም እና የሆነ በቃ ይደፈርኳቸው መሰለኝ ምንድነው የሰራሁት በቀረብኝ ይሆን እንዴ ድብልቅልቅ ከዛ ጠጣለን በይገባል አይ ልጄ አደገችው ማለት ትራስ ማሚ በማልጻ ጣልኩኝ እንዴ መኪናው ጸንዲ ያፈን ይጄ ፈጋባን ከዛ ቁጭ ቁጭ ምናምን ነኝ እንጂ ወዴት ነው ብድግቤ በቃ ምናምን ነኝ ቁጭ በይ እንጂ ምናምን ነገር ደስ እኮ ነው የሚለው ምናምን አይሉኝም እኮ ደስ የሚል ነገር ነው እግዚአብሔር የሚፈራ ደግሞ አንቺም ትወጁ ነው የምንወድልሽ ዋናው እኔ የሚወድሽ ሰው ምናምን አለች አንቺ የሚወድሽ ሚንከባከብልኝ ልጄን እኔ እንዳሳደግኳት አድርጎ ሚይዝልኝ ሰው ምናምን ነው እንጂ ምናምን አለች ማሚን በዋ መጣ ምናምን ዳድም በቃ ጸልዩ ምናምን በቃ ሞር እንደዚህ ምናምን አለ ያን ቀን ገብቼ ተው ቴክስት አደረኩለት አባዬ ምን ተሰማ ምናምን አለ ያልኩት በቃ ፋሚሊ ትነው ተቀበለ ከዛ በምን ፕሮግራም አደረጋችሁ ከዛ በኋላ ከዛ ቆየን የተወሰነ ጊዜ አንድ ሁለት አመት ከምናምን ወይ ሶስት አመት ቆየን ከተነገራችሁ በኋላ ከተነገራችሁ በነፃነት መገናኘት ታክሲ አንቺ ምናምን ቀረ የለም በቃ እኔም ወደ ስራ ገባሁኝ ምናምን አዎ ሱፐርማርኬት ነበር የገባሁት ከዛ በቃ ራሴን ይመቻል አባቴ እንደውም እኔና እሱ በመንገናኝበት ሰዓት እዚህ ሀገር ውስጥ አልነበረ ውጪ ነበር ግን ይሰማል ይሆነ አለ አይደል ይሆነ እንዲመጣት ጀምራልች ያስቸገረች ነው ምናምን የሚል ነገር እኔ ደግሞ እንዲህ አይነት ነገር ቤት ውስጥ ኢሹ የኔ ጉዳይ ኢሹ ሆነ አቀ ሴት ልጅ ሆነ አዎ ይበቃ እንደውም የታናሽ እንትን ይበልጣል አለ አዎ እኔ በቃ ምንም እንደዚህ በወንድ ምናምን እንደዚህ ተብዬ ማላቀም ቤት ውስጥና እቺ ልጅ የሆነ ነገር አይታ ነው ማሚ ምናምን ይላል ዳድ ተከታታያት በቃው ተከታታያት የሆነ ነገር እንትን ብትል ነው ምናምን ይላል አስቸግር ያላቀማን ቸርችም በያላመሽም የትም አላመሽም ከሱ ጋር ግን ቸርች ስንል ይመሽብናል ይረሳል እሱ ሰራው ነው እሱ እንትን ነው እኔ ልክ ስጋባ 3 ሰዓት ከምናምን ይሆነ ከባር 4 ሰዓት ከባር በእውነት 4 ሰዓት ከዛ ማሚ ቁጭ ብላ የምትጠብቀኝ የት ነው ቸርች እውነቴን እኮ ነው ቸርች ላታለው ግን በቃ አያሳምንም አሁን አዎ ፐርፐዙ ቸርች አይደለም አይደለም አዎ ኦብቪስሊ እኔ ፍቅር ነው ቸርችም ሲወስደኝ እኮ ደስ ይለኛል ግን የሱ ነው አገልግሎቱ ነው እሱ ሲዘምር ነው ማየው ምናምን እኔ ግን ጭንቀት ላይ ነኝ ከሆነ ቃል ምናምን እየተሰበከ ጭንቅ ነው የሚለኝ እዛ ሄዳለሁ ምናምን ምናምን ልክ በረጋስ ድረስ ሞር አስተውሰዋለሁ ከዛ ማሚ ቁጭ ትላለች በቃ እናት በቃ ኒንጃ የውጭ በር ላይ ነው የምጣብቀኝ ጊዜ አቤት የሆነ ጊዜ በቃ በጣም አስጠላኝ እኔ ራሴ አይ በቃ ምንም ቢሆን ከዚህ በኋላ እኔ በስንደርሳት በጊዜ መግባት ነው ሰፈሩ ስለማያስፈራ በቃ መውጣት አለባት አንጀቷም አይችልም አይችልም ወይ አይችልም ወይ አባቴም እዚህ ስላልነበረ በጣም አይ ኖ አባቴም እዚህ ስላልነበረ እንትን ሚላት ሰው የለም ማሚ በቃ ብቻዋን ነች ብራዘርም ገብቶ ይተኛል ምናምን በቃ ብቻ አንዳንድ ኢንፎርሜሽን ለሱም ስትነግረው ደወለ መከረኝ ምናምን ከዛ በፊት በቃ ከተናገርም በኋላ ግን በጣም በቃ እዚህ ያደርስሻል ምናምን ትለኛለች እንትን በሩሽ ተጠንቀቁ ነው በቃ ምንም አስተያየት አይደላችሁ በጣም በጣም በቃ በጣም አምቢገር ነው መንግስቱ ጽድቅና ሰላም ነው በመንፈስ የሆነ ደስታ ከኢየሱስ ጋር ህይወት ገነት ነው ሶ እዛ ቻሌንጅ ላይ ሆኖ ተስፋ መቁረጥ አያስፈልግም ነገ ደግሞ የሚገርም ቀን አለ ይሄን ቀን አናየውም ነበርኛ እኔ እቺና ፈሰገው ተረብይዛ ወንበር አንዳሩ ገልካ እኔ በቀምን ጉብባት ይሁን ምናን ነው በቃ በዛ ሰዓት ማሰብ ከዛ የተናደርኩት ፕራንክ ነው ምናም ስለዚህ ካሜራ ደብቄ ያለው ማስተኔ በጣም ተናደርኩ ግንባሩ ምን እንደሆነ አላውቅም እኔ ሰብተረብኝ ያማታ እንዴት ካሜራ ቆመን እስቲ ምናምን አታቲም አዎ